በዚህ ቪዲዮ ሌክቸር ደግሞ የምናየው እንግዲህ ቲዮራይዚንግ ሲቲዝንሺፕ የሚለውን ይሆናል። ስለ ሲቲዝንሺፕ ቲዮሪዎችን ስናይ እንግዲህ ሲቲዝንሺፕ ኢዝ ኖት አን ኢተርናል ኤሰንስ ራዘር ካልቸራል አርቲፋክት ሞልድ ባይ ፒፕልስ ስሩ ታይም። እንግዲህ ሲቲዝንሺፕ ወይም ዜግነት የምንለው ነገር ኢተርናል የሆነ ኤሰንስ አይደለም፣ ወይም ቋሚ የሆነ ኤሰንስ አይደለም። ምንድነው? ካልቸራል አርቲፋክት ነው። ካልቸራል አርቲፋክት ማለት ደግሞ በየጊዜው የሚቀየር እንደየዘመኑ የሚቀየር ነገር ነው ማለት ነው። ሶ ዜር አር ዲፈረንት አፕሮች ቱ ሲቲዝንሺፕ ዘ ሞስት ኮንትሮፖራሪ አር ፎሎዊንግ ፎር አፕሮችስ ናቸው። እንግዲህ አራት አይነት ቲዎሪዎች አሉ በዚህ ሲቲዝንሺፕ የሚለውን እያንዳንዳቸውን በእያንዳንዱ በየግል ቪዲዮ ሌክቸር የምናያቸው ይሆናል። እነዛ እንድትከታተሉ በአክብሮት እንገልጻለን። ሲቲዝንሺፕ ኢን ሊበራል ቶት ምንለዋለን። ሲቲዝንሺፕ ኢን ሊበራል ቶት የመጀመሪያው ሲሆን ሊበራሊዝም ማለት ደግሞ ነጻነት ነው አይደል? ለምሳሌ በነጻነት የፈለገውን የማድረግ ሊበሪቲ እንለዋለን። ሶ ኢን ሊበራሊዝም ዘ ፕራይመሪ ፖለቲካል ዩኒት አስ ዌል አዝ ዘ ኢኒሺያል ፎከስ ኦፍ ኦል ፋንዳሜንታል ፖለቲካል ኢንኩዌሪ ኢዝ ዘ ኢንዲቪጁዋል ፐርሰን። ዋናው ወሳኙ ነገር እዚህ ዘንድ ምንድነው? ፋንዳሜንታል የሆነ ፖለቲካል ኢንኩዌሪ እዚህ ዘንዳ ኢንዲቪጁዋል ፐርሰን ግለሰቦች ነው፣ ግለሰቦች የሚለው ነው። ሶ ዋና ኤምፋሳይዝ የሚሰጠው ማለት ነው። ሶ ሊበራል ኢንሲስትስ ዛት ኢንዲቪጁዋል ሹድ ቢ ፍሪ ቱ ዲሳይድ on their own conceptions of the good life and applaud the liberations of individuals from any ascribed or inherited status ነው። እንግዲህ ሊበራልስ ኢንሲስትስ ዛት ኢንዲቪጁዋልስ ሹድ ቢ ፍሪ ነው የሚሆነው። እንግዲህ ኢንዲቪጁዋሎች ምን መሆን አለባቸው? they should be what free to decide መሆን አለባቸው። ነፃ መሆን አለ ለመወሰን ነፃ መሆን አለ በምን በራሳቸው ማለት ነው። conceptions and the good of life and applaud liberations of individuals from any ascribed or inherited status እንግዲህ በምንም ተጽዕኖ ሊደረግባቸው አይገባም ነው የሚለው። ለምሳሌ አስክራይብድ ኦር ኢንሄሪት የምንለው ከበፊት የተወረሰ ነገር ወይም ከበፊት የመጣ ነገር ሲወረድ የተመጣ ነገር ሳይሆን በራሳቸው የመወሰን መብት ማለት ነው። ለምሳሌ አንድ ሰው ዜግነት ኢትዮጵያዊ ከሆነ ይህ በኢትዮጵያ ውስጥ ስለተወለዱ ወይም እናት አባቶች አጠቃላይ ማንኛውም ዘመዶች እዚህ ስለሆኑ ሳይሆን እኔ በፈልገው በነፃነት በፍሪሊ ዲሳይድ አድርጌ የመወስነው ነገር ነው ብሎ ነው የሚያምነው። ሶ ላክ አርጊውድ ዛት ናቹራል ላውስ and the reason to apprehend compel individuals to consider their own and other interests to enter into civil and political society, act in a community and those to value social cooperation and self-restraint ማድረግ። the individual is morally prior to the community ይለዋል። ኢንዲቪዱዋሎች ከኮሚኒቲው በፊት ቀድመው ነው የሚገኙት በዚህ በሊበራል ቶት ጊዜ ማለት ነው። the community matters only because it contributes to the well-being of the individuals who compose it። ምክንያቱም አሁን እዚህ ዘንዳ ሊበራሊዝም ላይ ኮንሲደር የምናደርገው ብዙ ጊዜ ፍሪሊ ቺዝ ማድረግ ያለበት ኢንዲቪዱዋል ነው። አንድ ሰው ሲቲዝን እኔ ኢትዮጵያዊ ሲቲዝን ማግኘው በራሴ ፍቃድ ነው ኢትዮጵያዊ መሆን ከፈለኩ ብቻ ወይም ነው እንጂ ጀስት በፊት ፋሚሊዎች ልክ እንዳልሁት ኢትዮጵያዊ ስለሆኑ ወይም ልክ እዚህ ስለተወለዱ ሳይሆን በምንድነው ፍሪሊ ቹዝ አድርጌ የማድርገው ነው እንጂ ከላይ ሲወርድ የመጣ ነገር አይደለም ነው የሚለው። እና ብዙ ጊዜ ኢንዲቪዱዋሎች ደግሞ ሞራሊ ፕሪዮር ቱ ዘ ኮሚኒቲ ከኮሚኒቲው ቀድሞ መታየት ያለባቸው ምኖች ናቸው? ኢንዲቪጁዋል ፐርሶኖች ናቸው ነው የሚለው። ኮሚኒቲ ማተር የሚያደርገው ለምንድን ነው? ኢንዲቪጁዋል ዌልቢንግ ለመጠበቅ ብቻ ነው ብሎ ነው የሚያምነው። ሶ ሲቲዝንስ ኤንድ አዘር ፖለቲካል ኢንስቲትዩሽንስ ኢን ኤ ጊቨን ስቴት አር ሚንስ ዛት አር አክሴፕትድ ኦንሊ ኮንዲሽናል ናቸው። እንግዲህ ሲቲዝንሺፕ እና ፖለቲካል ኢንስቲትዩሽኖችን በአንድ ሀገር የምንቀበላቸው ምንድን ነው? ኮንስቲቱሽናል ናቸው። ከፈለጉ የምትቀበላቸው ወይም ዛት ሚንስ as long as they in the individual calculation foster the maximization of the citizens preference or benefit። ለምሳሌ እኔ ኢትዮጵያዊ መሆነው ምን ማለት ነው? ከፈለኩ ብቻ ነው። ከፈለኩ ብቻና እንዲሁ ደግሞ አስቤበት በቃ የሚያዋጥ ኢትዮጵያዊ መሆን እፈልጋለሁ ኢትዮጵያዊ ብሆን ይሻለኛል ብዬ ምናምን ካልሆነ ኮንዲሽናል ነው አክሴፕት ማድረግ። ኮንዲሽናል ማለት ነው በምፈልግበት ጊዜ ከፈለኩ ነው እንጂ ጀስት ኢትዮጵያዊ መሆን ግዴታ ወይም የሆነ ሀገር ዜግነት ማግኘት ግዴታ አይደለም እንደማለት ነው። ኮንዲሽናሊ ነው። ኢትስ ኮንዲሽናል። ሶ
The role of state is to protect and create a convenient environment to help citizens enjoy and exercise of their rights. And the state has an instrument function. እንግዲህ ዋና የስቴት ሮል ምንድነው? ፕሮቴክት ለማድረግ ነው፣ ወይም ክሬት ኮንቬኒየንት የሆነ ኢንቫይሮንመንት የሆነ አሪፍ የሆነ አካባቢ ለመፍጠር ለሲቲዝኖች፣ እንዲሁ ደግሞ መብታቸውን እንዲያራምዱ የሆነ ኢንስትሩሜንታል የሆነ ፋንክሽን ወይም አሴቱን ነው ሲቲዝኖች የሚጠቀሟቸው አገሮችን እንጂ አኮርዲንግ ቱ ሚል ደግሞ ምን ነው የሚለው ኢንዲቪጁዋልስ ላይቢሊቲ ኤንድ ስቴት አክሽን ቴንድስ ቱ ቢ ኦፖዝ ቱ ኢች አዘር ነው። እንግዲህ በሊበራል ቶት ጊዜ የግለሰቦች ነፃነትና የአንድ ሀገር ድርጊት ምንድን ነው ኦፖዝ ይደረጋሉ ነው የሚለው። ምክንያቱም ግለሰቦች በነፃነት የፈለጉትን ነገር የማድረግ መብት አላቸው። ስቴት ደግሞ ያን ነገር ኦፖዝ ያደርጋል አይደል? ሶ ኢንክሪዚንግ ዘ ፓወር ኦፍ ዘ ስቴት ሚንስ ሪዲዩሲንግ ዘ ኢንዲቪጁዋል ላይቢሊቲ። እንግዲህ የአንድ ሀገር ፓወር ወይም ህገ መንግስቱ በጣም ከበዛ ወይም በጣም ጥብቅ ከሆነ የግለሰቦችን ነፃነት ይቀንሳል ብሎ ነው የሚያምነው። So individuals have the right to choose their level of participation in the community in order to fulfill and maximum their own self-interest. If they choose not to do so, their citizenship not jeopardized. እንግዲህ ግለሰቦች ምንድነው እዚህ ጋር ሲፈልጉ በፈለጉት ፓርቲሲፔት ያደርጋሉ በኮሚኒቲው ላይ ወይም በቃ የራሳቸውን ማክሲማይዝ ማድረግ ከፈለጉ ሰልፍ ኢንተረስታቸው ማክሲማይዝ የሚያደርጋላቸው ከሆነ ምን ይሆናል? ይሳተፋሉ። ግን ባይሳተፉ ምን አይሆንም? ዜግነታቸው ሲቲዝንሺፓቸው ጂኦፓርዳይዝ አያደርግም ወይም የዛችን ሀገር ዜግነታቸውን አይሰረዝባቸውም ማለት ነው። ሶ ኢንዲቪጁዋሎች እንደፈለጉ ነው የሚሆኑት ማለት ነው። ሶ ፍሪሊ ቹዝ ነው የሚያደርጉት። ሶ ዜር አር ስሪ ፋንዳሜንታል ፕሪንሲፕልስ ዊች ዘ ሊበራል ገቨርንመንት መስት ፕሮቫይድ ኤንድ ፕሮቴክት። እንግዲህ በሊበራል ገቨርንመንት ጊዜ ሶስት መብቶች መጠበቅ አለባቸው ነው የሚለው ፋንዳሜንታል ፕሪንሲፕሎች። ስሪ ፋንዳሜንታል ፕሪንሲፕሎች አሉ። አንደኛ ኢኳሊቲ የምንለው እኩልነት የምንለው ነው። ገቨርንመንት ሃዝ ቱ ትሪት ኢንዲቪጁዋልስ ሁ አር ሲሚላር ሲቹዌትድ ኢን ዘ ሴም ዌይ ኤንድ አፎርድ ዘም ዘ ሴም ራይት። እንግዲህ ተመሳሳይ የሆኑ ማንነት ያላቸውን ግለሰቦች በተመሳሳይ ትሪት ማድረግ ግዴታ አለበት ማለት ነው። ሶ ዲው ፕሮሰስ ምንለው ማለት ነው። ዲው ፕሮሰስ ምንለው ደግሞ ገቨርንመንት ኢዝ ሪኳየርድ ቱ ትሪት ኢንዲቪጁዋልስ ኦቨር ሁም ኢት ኤክሰርሳይዝ ፓወር ፌርሊ። ስለዚህ ፓወር ወይም አንድ ህግ ላይ ሲወጣ ዲው ፕሮሰስ ሊኖር ይገባል። ለምሳሌ ማንም ሰው ጥፋት በሚያጠፋበት ጊዜ በትክክል ያለምንም መጨቆን ወይም ፊዚካሊ ጉዳት ሳይደርስበት ዲሲሽን ማግኘት ወይም ቅጣት እንዲያገኝ መሆን አለበት። እነዚህ ዲው ፕሮሰስ የምንላቸው እንግዲህ እያንዳንዱ ሲስተም ያለው ማለት ነው። ሌላ ደግሞ ሙቹዋል ኮንሰንት ሊኖር ይገባል ነው የሚለው። ሙቹዋል ኮንሰንት ማለት ሜምበርሺፕ የፖለቲካ ኮሚኒቲ ረስትስ ኦን ዘ ኮንሴንሹዋል ሪሌሽን ቢትዊን ዘ ኢንዲቪጁዋል ኤንድ ዘ ስቴት። ሙቹዋል የሆነ ኮንሰንት ሊኖር ይገባል በስቴት እና በኢንዲቪጁዋሉ። ሶ ባይ ፕሮቴክቲንግ ዚስ ስሪ ቫሊዩስ ዘ ገቨርንመንት ኢንሹርስ ዛት ኢት ፕሮቫይድስ ፕሮቴክሽን ፎር ኢንዲቪጁዋልስ right and liberties so they can effectively participate in the political sphere. ሶ በዚህ እነዚህ መብቶች መጠበቅ አለበት ማለት ነው ለግለሰቦች። ሶ the bedrock principles of liberal theories of citizenship are እንግዲህ ዋና መሰረቱ የሊበራል ቲዮሪ ኦፍ ሲቲዝንሺፕ ምንለው ዋና መሰረቱ ምንድነው? ዋና ማስተላለፍ የፈለገው ነገር ምንድነው? ኢንዲቪጁዋልስ አር ፍሪ ቱ ፎርም ዜር ኦውን ኦፒኒየን። ኢንዲቪጁዋሎች የራሳቸው ኦፒኒየን ፎርም ለማድረግ ምንድን ናቸው? they are free to form their own opinion, pursue their own project and transact their own business undetermined by the state political agenda and coercive power except in so far as individuals action implicate the interest of other members of society. የሌሎችን እንግዲህ ኢንዲቪጁዋሎች የሌሎችን መብት እስካልተጋፉ ድረስ ኢንዲቪጁዋሎች ምን አላቸው? ነፃ መብት አላቸው። ምን የማድረግ የራሳቸውን ሀሳብ የማስተላለፍ የማንጸባረቅ፣ እንዲሁ ደግሞ የራሳቸውን ፕሮጀክት ፐርሲው የማድረግ የራሳቸውን ቢዝነስ የማካሄድ ምንም የስቴት ኢንተርቬንሽን ወይም በሀገሪቱ ጣልቃ ሳትገባባቸው
ወይም በሀገሪቱ ሳይገደዱ መስራት እንደሚችሉ ነው የሚናገረው እዚህ። ሶ ሲቲዝንሺፕ ካኖት ቢ ዲፋይንድ ቤዝድ ኦን ሼርድ አይዴንቲቲ ኦር ኮመን ካልቸር the individual choose his own affection and any identification with other individuals is rather a project of their legal status as citizen። ዋና ደግሞ እንግዲህ የሊበራል ቶት ማስተላለፍ የፈለገው ምንድን ነው? እንግዲህ ሲቲዝንሺፕ ወይም ዜግነት የምናገኘው በምንድን ነው? ሻርድ በምናደርገው አይዴንቲቲዎች አይደለም፣ ወይም ከሆነ ማህበረሰብ ጋር ማለት በባህል ስለምንመሳሰል፣ በእምነት፣ በቋንቋ በተለያየ ስለምንመሳሰል ሳይሆን በምንድን ነው? አፌክሽናችን ነው ወይም ለዛ ያለን እኛ አመለካከታችን ከፈለግን ነው። ሶ አይደንቲፊኬሽን ዊዝ አዘር ኢንዲቪዱዋልስ ኢዝ ራዘር ፕሮጀክት ኦፍ ዜር ሌጋል ስታተስ አስ ሲቲዝን ነው። ምክንያቱም አሁን እኔ ኢትዮጵያዊ አይነት መልክ ስላለኝ ቋንቋ ስላለኝ እንደዛ ሳይሆን ጀስት ያን ነገር ከፈለጉ ብቻ የማድረጉ ነው ማለት ነው። ሶ ክሪቲክሶች ደግሞ አሉበት። ሊበራል ቲዮሪ ኦፍ ሲቲዝንሺፕ የምንለው የራሱ የሆነ ክሪቲክሶች ወይም ቅሬታዎች ይነሱባታል። የመጀመሪያው ምንድን ነው? The most common problem related with advocating individualism are free radial problems and tragedy of the commons ነው። እንግዲህ ፍሪ ራዲያልስ ፕሮብለም ወይም ትራጀዲ ኦፍ ዘ ኮመን ምንለው እንግዲህ ምንድነው? አንድን ሰርቪስ ለምሳሌ አገልግሎት፣ የጤና አገልግሎት ሊሆን ይችላል፣ የውሃ አገልግሎት ሊሆን ይችላል፣ የመብራት አገልግሎት ለምሳሌ አንድ ግለሰብ ተጠቅሞ በነፃነት ተጠቅሞ ያንን ግብር ያለ መክፈል ወይም ቀረጽ ያለ መክፈል ይሄ አሁን አንዱ የሚነሳበት ምክንያቱም ዜጎች በነፃነት ነው የሚጠቀሙት እና ደግሞ ትራጀዲ ኦፍ ዘ ኮመንስ ምንለው እነዚህ የጋራ የሆኑ ንብረቶችን ኃይሚላቸው ይጠፋል ወይም የሚቆጣጠራቸው ልክ ቸላ ይላቸዋል ማለት ነው ሁሉ። ሶ ፍሪ ራዲያልስ ፕሮብለም ምንለው እንግዲህ ምንድነው? ኦከርስ when those who benefit from resource or service do not pay for it አይከፍሉም ማለት ነው ስለተጠቀሙት ሪሶርስ which result in under province of resource or service ይሄን ደግሞ አላደረጉም ማለት ወይም ቀረጽ ወይም ግብር አልከፈሉም ማለት ደግሞ በቀጣይ ያን ሰርቪስን ለማቅረብ መንግስት ሊቸገር ይችላል ወይም አቅርቦቱ ሊቀር ይችላል ማለት ነው። ይሄ አንድ ፕሮብለም አለው። ፓርቲኩላርሊ it occurs when property rights are not clearly defined and imposed። እንግዲህ ሁሉም በነፃነት ስለሚኖር ያን ፕሮፐርቲ ራይቶች ምንድነው ክሊርሊ ዲፋይንድ አይሆኑም። ለማን እንደሆነ ያ ፕሮፐርቲ ክሊርሊ ማወቅ አይቻልም ማለት ነው። ትራጀዲ ኦፍ ዘ ኮመንስ ምንለው ደግሞ ምንድነው? a dilemma arise when individuals act independently and rationally consulting their own self-interest ultimately deplete short limited environmental resource since no one owes the commons። እንግዲህ ማለት ነው የሆነ ችግር ነው። ይሄ ዲሌማ ነው ማለት ግለሰቦች ብዙ ጊዜ ኢንዲፔንደንትሊ ወይም ራሽናሊ የራሳቸውን ብቻ ነው ሰልፍ ኢንተረስታቸውን ብቻ ነው የሚሰሩት ስለ ራሳቸው ኢኮኖሚ ስለ ራሳቸው የሆነ ነገር ብቻ ነው እንጂ እነዚህ ማህበረሰቡ በአጠቃላይ በጋራ የሚጠቀማቸውን ሪሶርስ የኢንቫይሮንመንታል ሪሶርሶች አካባቢያዊ ሀብቶች ተፈጥሮ ሀብቶች የሚንከባከባቸው ይጠፋል። የጋራ የሆኑ ነገሮችን የሚንከባከብ ይጠፋል። ምክንያቱም ሁሉም የግለሰቡ ነው። ያ ደግሞ ምንድነው አንድ የሚነሳ ችግር ነው ማለት ነው። ሶ ሁለተኛ ደግሞ ሊበራልስ firmly valorize the privations of personality, commitment and activity. The problem has to do with the way in which individuals and their ideas are framed. The preference and insight of autonomous individuals may originate from impure process. The information they were provided may be biased or meaningless, or their preference may have arisen from a fit of anger. ይህ ማለት ነው እንግዲህ ትክክለኛ ኢንፎርሜሽን አያገኙም ማለት ነው። ሊበራሊስቶች እንግዲህ በየግላቸው ስለሚሰሩ በየራሳቸው ፕራይቬት የሆነ ኢንተርፕራይዛቸው ስለሚንቀሳቀሱ ምንድነው ትክክለኛ የሆነ ኢንፎርሜሽን ከገቨርንመንት አያገኙም። ወይም አንድ ትክክለኛ የሆነ ቫሊድ ወይም ሚኒንግፉል የሆነ ኢንፎርሜሽን የሚያገኙበት ቦታ የለም። ስለዚህ የዛ ኢንፎርሜሽን ችግር ደግሞ የሆነ ፕሮብለም ቢያዝ ያደርጋቸዋል ማለት ነው። ስለዚህ ሶስተኛ ደግሞ ኢንዲቪዱዋልስ ሃቭ አብሶሉት ፍሪደም either to actively engage in politics or ignore at all።
ሊበራል ሶሳይቲስ ቴንድስ ቱ ቢ ለስ ኢግላሊቴሪያን። ሶ እንግዲህ ኢንዲቪጁዋሎች ምንድናቸው ነው ብለናል? በፖለቲካው የመሳተፍ ያለመሳተፍ መብት አላቸው። ከፈለጉ ይሳተፋሉ፣ ካልፈለጉ ይተውታል። ይህ ደግሞ ምን ያደርጋል? ለስ ሶሳይቲ ቴንድስ ቱ ቢ ለስ ኢግላሊቴሪያን ይሆናሉ። ሊበራል ሶሳይቲዎች ምን ይሆናሉ? ለስ ኢግላሊቴሪያን ወይም ቸላ እንዲሉ ፖለቲካው ላይ ቸላ እንዲሉ ያደርጋቸዋል። ቸልተኝነት ያደርጋቸዋል። ይሄ ደግሞ ምንድን ነው? ኢፍ መኒ ሲቲዝንስ አር ኖት ዊሊንግሊ ቱ ዲቮት ታይም ኦር ጊቭ አቴንሽን ቱ ፖለቲክስ ፓወር ዊል ቢካም አን ኢንስትሩመንት ኦፍ ዘ ፊው ራዘር ዛን ኦፍ መኒ ዜርፎር ዲሚኒሽ ዘ ሶሻል ፕሬስቴጅ። እንግዲህ ይሄ ማለት ነው እንግዲህ ብዙ ሰው ወደ ፖለቲካው ላይ እንግዲህ አልሳተፍም ባለ ቁጥር ደግሞ ምንድን ነው እነዚህ ስልጣን በጥቂቶች እጅ ያዛል ማለት ነው። ይህ ደግሞ የሶሻል ፕሬስቴጅን ሪዲዩስ ያደርጋል ወይም ዲሚኒሽ ያደርጋል ማለት ነው። ሶ አራተኛ ደግሞ የምናየው ደግሞ ፎር ሰቨራል ሪዝንስ ሊበራል ሜይ አክቹዋሊ ኢንክሪዝ ኢኮኖሚክ ኤንድ አዘር ካይንድስ ኦፍ ኢንኢኳሊቲ ራዘር ዛን ሪዲዩስ ዘም። እንግዲህ ሊበራሊዝም እንግዲህ ነጻነት ይሄ ኢንክሪዝ ኢኮኖሚክ ሜይ አክቹዋሊ ስናየው ዝም ብሎን ኢንክሪዝ የሚያደርግልን ይመስላል። ኢኮኖሚክ ኤንድ አዘር ካይንድስ ኦፍ ኢኒኳሊቲዎች በጣም ይጨምራሉ ማለት ልዩነት እንዲፈጠር በኢኮኖሚ ላይ በጣም ልዩነት እንዲፈጠር ያደርጋል። አንድ ሰው በጣም ሀብታም ሌላው ደግሞ በጣም ድሃ እንዲሆን ያደርጋል። ሶ ዘ ፐርሲስተንስ ኦፍ ኢኒኳሊቲ አመንግ ሊበራል ሲቲዝንስ ኤንድ ቢትዊን ዘም ኤንድ አላይንስ አር ባውንድ ቱ ኢንጀንደር ማች ሶሻል ኤንድ ፖለቲካል አንረስት ኤንድ ቴንሽን። ይህ ደግሞ ፖለቲካል አንረስት ኤንድ ቴንሽን ያመጣል ነው የሚለው። ፖለቲካው ላይ ችግር ያመጣል ወይም ሶሻል ላይ ችግር ያመጣል ነው የሚለው። ምክንያቱም የተለያየ የኢኮኖሚ እድገት ሲኖር ፓወር በጥቂቶች እጅ ሲያዝ እንደዚህ አይነት ነገር ፖለቲካሊ ኤንድ ሶሻሊ አንረስት ኤንድ ቴንሽን ያመጣል ነው የሚለው። ሶ ሞር ፋንዳሜንታሊ ሊበራሊዝም ኮንትራይቭስ ቱ ኪፕ ዘ ስቴት ዊክ ኤንድ ፐርሜብል ቱ ፕራይቬት ኢንተረስት። ይህ እንዳጠቃላይ ስናየው ሊበራሊዝም የምንለው ሀገሪቱን ወደ ዊክ ወደ ደካማነት እና የሆነ በቃ ፕራይቬት ብቻ የሆነ የግለሰብ ብቻ ፍላጎቶችን ብቻ የሚያሟላ ሆኖ ይቀራ ማለት ነው። ስለዚህ ዊክ ያረጋታማ ስቴት ሜክስ ዘ ስቴት አስ ዊክ ነው የሚለው። ሶ አምስተኛ ደግሞ የምናየው ሊበራል ፖስትስ ስቴት ዛት ሜንቴን ሰብስታንሻል ኖርማቲቭ ኒውትራሊቲ ዘ ኢሹስ ኦፍ ሃው ሊበራል ስቴትስ ሮል ሪሜንስ ሞደስት becomes a matter of greater controversy and of course history has proved impossibility of the state to maintain neutral። እንግዲህ ሊበራሊዝም የሚለው እንግዲህ ምንድነው ስቴት ምን መሆን አለባት ነው የሚለው ኒውትራል መሆን አለባት ማለት ግሉል መሆን አለበት። ኢኮኖሚው ላይ ኢንተርቬን ሶሻሊ ላይ ኢንተርቬን ማድረግ የለበት ጣልቃ መግባት የለበትም ሲባል እንግዲህ ይሄ ደግሞ በጣም አስቸጋሪ ነው። ምክንያቱም ሀገር በሶሳይቲው ላይ ችግር ሲፈጠር ኢንተርቬን ማድረጉ አይቀርም። ለምን ወሳኝነት ባለው ሁኔታ ማድረግ አለበት። ይሄ ደግሞ አንድ የሚነሳ ሌላ ፕሮብለም ነው ማለት ነው።